ባለፉት ቀናት በተለያዩ አካባቢዎች የተባባሰው የአማራ ክልሉ ውጊያ ደሴ ጫፍ ደርሷል የአገር መከላከያ ሰራዊትና የፋኖ ታጣቂዎችን ውጊያ ለመጀመሪያ ጊዜ ጦሳ ላይ ያስተናገደችው ደሴም ውጥረት ላይ ወድቃለች ወዲህ ደግሞ ጎንደር ላይ በተለይ ካለፈው ሳምንት ወዲህ በከፍተኛ ሁኔታ የተስፋፋ ውጊያ በጎንደር ባህር ዳር መስመር መቀጣጠሉ ተሰምቷል ይህ በእንዲህ እንዳለ የአገር መከላከያ ሰራዊት የሰሜን ምስራቅ ህዝብ በበኩሉ በደላንታ ፀሐይ መውጫ አካባቢ የፋኖ ኃይሎችን ደመስ ሰስኩ የጦር መሳሪያ ማረኩ ብሏል የክልሉ ነባሪያ ሁኔታ የተመለከተ ጥንቅርን ይዘናል በወልቅጤ በርካታ የጦር መሳሪያ ተዘረፈ ይህን ተከትሎ በከተማዋ ማንነት ተኮር የቤት ለቤት አሰሳ መደረጉን መረጃዎች አመላክተዋል በጉዳው ላይ የተሰማውን መረጃ ይዘኗዋል። በሰሜን ጎንደር ዞን በሚገኝ የስደተኞች መጣሊያ አንድ ኤርትራዊ ስደተኛ ተገደለ ግድያው የተፈጸመው በአካባቢው በሚገኙ ታጣቂዎች ነው ተብሏል ችግራ ላይ የተቀሰቀሰውን ጦርነት ተከትሎ በአካባቢው የነበሩ ስደተኞች ያለውን መከራና እንግልት ፈርተው ሲሸሹ በርካቶች ደግሞ አማራ ክልል ወደሚገኘው መጠለያ ጣቢያ እንደመጡ ታውቋል ይህን ተከትሎ ታዲያ በስደተኞች መጠለያ ካምፕ በታጣቂዎች የሚፈጸመው ጥቃት ከእለት ወደ እለት እየተባባሰ መምጣቱ ነው መረጃዎች ያመላከቱት በሌላኛው መረጃችን ደግሞ ከወዲያ ባርማዶ በተሰማ መረጃ እስራኤል በሰባት ወራት ዘመቻ ከሐማስ ታጣቂዎች መካከል 35 በመቶውን ብቻ መግደሏ ታውቋል ይህም ጉዳውን አነጋጋሪ ያድርጎታል እስራኤል ከሐማስ ታጣቂዎች መካከል 35 በመቶውን ስትገል ከ ሺህ ፍልስጤማውያንን ደግሞ ጨፍጭፋለች እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል አክብሮታዊ ሰላምታችን በያላ ያላችሁበት የዓለም ዳርቻ የድረሳችው የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሾክታዊ መረጃዎችን አጠናቅረናል አብራችሁን ቆዩ ወደ መረጃዎቹ ንለፍ በአማራ ክልል ካለፉት ሳምንታት ወዲህ የተባባሰው ውጊያ በጎንደር ና ወሎ ላይ ተባብሶ ቀጥሏል የአገር መከላከያ ሰራዊትና የፋኖ ታጣቂዎችን ውጊያ ለመጀመሪያ ጊዜ ጦሳ ላይ ያስተናገደችው ደስ የሙጥረት ላይ ወድቃለች ወዲህ ደግሞ ጎንደር ላይ በተለይ ካለፈው ሳምንት ወዲህ በከፍተኛ ሁኔታ የተስፋፋ ውጊያ በጎንደር ባህር ዳር መስመር ተቀጣጥሏል ከባህር ዳር ጎንደር ከደብረ ብርሃን እስከ ደብረ ታቦር ከሸዋሮቤት እስከ ደብረ ማርቆስ ትላልቅ ከተሞች ተደጋጋሚ ውጊያ ሲያስተናግዱ ሰላሞን አይቆየችው ደሴ ከተማ ከባድ ውጊያን አስተናግዳለች ደሴ ከተማ በጫፍ ጦሳ ተራራ በኩል በከባድ መሳሪያ የተደገፈ ውጊያ ባለፈው ማክሰኞ ሌሊት ለረቡ አጥቢያ አስተናግዳለች የደቡብ ዞን መቀመጫ በሆነች ደሴ ከተማ ጦሳ ተራራ ላይ በከባድ መሳሪያ የታገዘ ውጊያ መካሄዱን ተከትሎም በከተማው ውጥረት ተፈጥሯል ሌሊት ስድስት አገደማ የጀመረው ውጊያን በጦሳ ተራራ በኩል ወደ ከተማዋ ዘልቆ ለሊቱን ስምንት ሰዓት ገደማ ድረስ ዘልቋል ነው የተባለው የፋኖ ታጣቂዎችና የመንግስት ያሉት ውጊያ ሌሊቱን ቢቆምም መከላከያ እስከ ረው ጠዋት ድረስ የደሴ ከተማ ከፍተኛ ቦታ የሆነው ጦሳ ተራራ ለሰዓታት የከባድ መሳሪያ ተኩስ ሲያጓራበት ከቆየ በኋላ አካባቢው ላይ እንቅስቃሴ መቀነሱም ተሰምቷል ተላንት ምዩን ዛሬ ውጊያ በተካሄደበት አካባቢ የተለየ እንቅስቃሴ ባይኖርም በከተማዋ የመንግስት የጸጥታ ኃይሎች ሰፊ እንቅስቃሴ ግን ይታያል ወደ ደሴ ከተማ ዘልቀው የገቡት የፋኖ ታጣቂዎች ከጦሳ ተራራ መልቀቃቸውን ቢገለጽም በአካባቢው ግን አሁንም ከባዱ ጥረት እንዳየለ ነው ከዚህ ቀደም ከደሴ በቅርብ ርቀት ላይ እስከ ሀይቅ ድረስ ውጊያዎች የተደረጉ ቢሆንም በጦሳ ተራራ በኩል ግን ሲቀሰቀስ ይህ የለመጀመሪያ ጊዜ ነው ወዲህ ደግሞ ጎንደር ላይ በተለይ ካለፈው ሳምንት ወዲህ በከፍተኛ ሁኔታ የተስፋፋ ውጊያ በጎንደር ባህር ዳር መስመርም ተቀጣጥሏል በትላንትና ሁለት ደቡብ ጎንደር አርብ ገበያ ከተማ ላይ ከባድ ውጊያ ሲደረግ መዋሉ የተሰማ ሲሆን የፋኖ ታጣቂዎችም ወደ ከተማው ገብተው እንደነበር ተዘግቧል በአራቱም የጎንደር ዞኖች ላይ የቀጠለ ውጊያ ከሰሞኑ በጎንደር ባህር ባህር ዳር መስመር ተስፋፍቶ እስከ ባህር ዳር 30 ኪሎ ሜትር ርቀት ድረስ መዝለቁ እየተገለጸ ነው ውጊያው የጎንደርንና የጎጃም አካባቢዎች በሚያገናኙ አካባቢዎች ላይ ጭምር እየተስፋፋ ነው ይህ በእንዲህ እንዳለ የአገር መከላከያ ሰራዊት በበኩሉ የሰሜን ምስራቅ እዝ በርካታ የፋኖ ታጣቂዎችን ደምስሼ የጦር መሳሪያም ማረኪ ያለው ብሏል በደላንታ ወረዳ ፀሐይ መውጫ ቀበሌ የአገር መከላከያ ሰራዊት ወሰድኩት ባለው እርምጃ በርካታ የፋኖ ታጣቂዎችን መደምሰሳቸውን የገለጸው መከላከያ ሰራዊት በዚህ አካባቢ ወሰድኩት ባለው እርምጃ አራት ክላሽ ሁለት የቱርክ ሽጉጥ አንድ ኤስኬኤስ መሳሪያ 172 የክላሽ ጥይት ና የጭስ ቦምብን ማርክ ያለው ብለዋል በወልቅጤ ከተማ የጦር መሳሪያ ተዘረፈ ከዝርፊያው በኋላ በከተማ ማንነት ተኮር የቤት ለቤት ፍተሻ እንደተደረገም ታውቋል በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቅጤ ከተማ ፖሊስ ጣቢያ በመሳሪያ ማከማቻ መጋዘን የጦር መሳሪያ መዘረፉን ተከትሎ በርካታ ሰዎች ታስረዋል ሲል ዋዜማ ራዲዮ ዘግቧል የዜና ምንጩ መጠኑ በል ያልታወቀ የጦር መሳሪያ መዘረፉን የከተማው ሰላምና ጸጥታ ስፍት ቤት እንዳረጋገጠለትም ገልጿል ይህን ተከትሎ የከተማው ፖሊስ ጣቢያ ተዘረፈ ከተባለ በኋላ ማንነት ተኮር የቤት ለቤት ፍተሻ ማሻሻያ እየተደረገ መሆኑን ዘገባው አክሏል ይህ የከተማ አስተዳደር ሰላምና ጸጥታ ስበት ፌት ኃላፊ ትግስቱ ፉጄ ለዋዜማ ራዲዮ እንደገለጹት የተዘረፈው መሳሪያና ሌሎችም የተቋሙ መገልገያዎች ምን ያህል እንደሆኑ ለማወቅ ና ኢንስፔክቴሽን ስራ እየተሰራ ነው ሲሉ አብራርተዋል በዘረፋው ቁጥራቸው በርከት ያሉ ጠመንጃዎችና ሌሎች የጦር መሳሪያዎች መወሰዳቸውን ያስረዱ ሲሆን ድርጊቱን የሚያጣራ ኮሚቴ ተዋቅሮ ወደ ስራ ገብቷልን ብለዋል በእለቱ የነበሩ ተረኛ ጠበቃ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም ጠቁመል ጀሉን የፈጸሙ አካላትን አድኖ ለመያዝ ከፍተኛ ጥረት እየተደረገ ነው ብሏል የዜና ምንጩ በጉዳዩ ላይ የወልቅጤ የከተማ ነዋሪዎችን አነጋግሮ የከተማው ፖሊስ ጣቢያ ተዘረፈ ከተባለ በኋላ ማንነት ተኮር የቤት ለቤት ፍተሻ እየተደረገ ስለመሆኑን ተረድቻለሁ ብሏል የውልቅጥ ከተማ ነዋሪዎች ለዜና ምንጩ እንደገለጹት ፍተሻው በተለይም በከተማ ልዩ ስሙ ጉብሬ ሞጫ በተባለ ስፍራ በሰፊው እየተደረገ መሆኑን ያስረዳሉ ፍተሻው ማንነት ተኮር ነው ያሉት የአካባቢው ነዋሪዎች የመሳሪያ ፈቃድ ያላቸው ሰዎች ጭምር መሳሪያቸውን ነጥቀው ቀ ወደ እስር ቤት መግባታቸውንም ገልዋል አንድ የከተማው ነዋሪ ባለቤታቸውና ሁለት ልጆቻቸው እንደታሰሩባቸው ገልጸው ባለቤታቸው ከሁለት ቀናት እስር በኋላ ሲለቀቁ ልጃቸው ግን አለመፈታቱን ገልጸዋል በከተማው ከ40 አመታት በላይ መኖራቸውን የሚናገሩ ሌላ ግለሰብ የንግድ ድርጅታቸውን ለመጠበቅ ከ አምስት አመታት በፊት ፈቃድ አውጥተው የታጠቁትን መሳሪያ በዞኑ የጸጥታ ሰራተኞች መነጠቃቸውን ገልጸዋል ከዚህ ቀደምም በዞኑ የቀቤና ወረዳ ፖሊስ ጣቢያ ላይ በተፈጸመ ዝርፊያ ሙሉ የጣቢያው የጦር መሳሪያ መወሰዱ አይዘናል تنقم በሰሜን ጎንደር በሚገኝ የስደተኛ መጠለያ ጣቢያ አንድ ኤርትራዊ ስደተኛ ተገደለ ማንነታችሁ ያልታወቁ ታጣቂዎች በሰሜን ጎንደር ዞን ከሚገኘው ዓለም ዋጭ ስደተኞች መጠለያ አንድ ኤርትራዊ አፍ አፍነው ወስደው እንደገደሉ ከሟች ቤተሰቦች መስማቱን ቢቢሲ ዘግቧል ለምለም በር የተባሉት የ ዓመት ስደተኛ ከመጠለያ ራቅ ባለ ቦታ ተገድለው የተገኙት ባለፈው ቅዳሜ እንደሆነ ተዘግቧል ግድያውን የፈጸሙት ለት ምሽት ወደ መጠለያ ጣቢያ የገቡ አራት ታጣቂዎች ናቸውም ተብሏል የስደተኞች መጠለያ ጣቢያ ሁለት አመት በፊት የተቋቋመው ከትግራይ ክልል በጦርነቱ ሳቢያ የተፈናቀሉ ኤርትራውያን ስደተኞችን ለማስጠላል ነበር የስደተኞችና ተመላሾች አገልግሎት ወይም የተመድ ስደተኞች ኮሚሽን ይህ ዜና እስከተጠናቀረበት ድረስ በጉዳዩ ላይ ያሉት ነገር የለም ባለቤታቸው በታጣቂዎች በተወሰዱበት ዕለት ሴት ልጃቸውን ለማሳከም አዲስ አበባ ሄደው እንደነበር የገለጹት አብረት ሁኔታውን ከልጆቻቸውና ከጎር መስማታቸው መስማታቸውን ለቢቢሲ ገልጸዋል አራት የሚሆኑ ታጣቂዎች ባለፈው ሳምንት አርብ አመሻሽ ወደ መጠለያ ጣቢያው ገቡ ከዚያ ከመጠለያ ጣቢያው ራስ ወጥቶ ነው እየወሰዱት አስክሬኑም ባለፈው ቅዳሜ በረሃ ላይ ተገኘ ሲሉ አስረድቷዋል። ልጃቸው የነገራቸውን መረጃ በማጣቀስም ታጣቂዎቹ መጀመሪያ ወደ ጣቢያው ሲገቡ ምናላችሁ ሞባይል የታለ ብለው ከጠየቋቸው በኋላ አቶን ለምለምን እንፈልግሃለን ብለው ይዘውት ሄዷል ሲሉ አስረድተዋል ለጥቀውም ልጅ የሁለቱ ታጣቂዎች ቀድሞ እኔን ያዙኝ ሌሎቹ ሁለቱ ደግሞ አባቴን ይዘው ወጡ ከዛ እኔን ይዘውኝ የነበሩ ታጣቂዎች እኔን ትተው እነሱን ተከትለዋቸው ሄዱ ብሎ ነግሮኛል ሲሉ ለቢቢሲ ገልጸዋል እስራኤል በሰባት ወራት ዘመቻ ከሐማስ ታጣቂዎች 35 በመቶን ገደልኩ አለች ሐማስ ከሰባት ወር በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው ጦርነት አሁንም ተባብሶ እንደቀጠለ ነው እስራኤል ሐማስ ላደረሰው ጥቃት እየሰጠችው ባለው ራስን መከላከል ዘመቻ ከ35000 በላይ ፍልስጤማውያን እንዲሁም ከ1200 በላይ እስራኤላውያን ተገድለዋል እስራኤል የሐማስ ታጣቂዎችን ለመደምሰስ በሚል በተለያዩ ግንባሮች ዘመቻዋን እንደቀጠለች ሲሆን የአሜሪካ ስለላ ተቋም ቴልአቢብ ከ30 እስከ35 በመቶ ያህል ታጣቂዎችን ብቻ ገድላለችም ብሏል የሀማስ ታጣቂዎች በተለይም በመሬት ውስጥ ዋሽ ያሉት ታጣቂዎች እስካሁን እንዳልተነኩ ፖለቲካ የአሜሪካ የስለላ ተቋማትን ዋቢ አድርጎ ዘግቦታል ከዚህ በተጨማሪም ሀማስ በሾዎች የሚቆጠሩ አዳዲስ ታጣቂዎችን እንደመለመለ የተገለጸ ሲሆን አሜሪካ የእስራኤልን የጋዛ ዘመቻን ተችታለች የአሜሪካ ጦር አዛዥ ጀነራል ቻርልስ ብራውን እስራኤል በጋዛ እየተከተለችው ያለው እቅድ ለውድቀት የሚዳርግ ነው ሲሉ ገልጸውታል ይህ ተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃ ልጆቻችን እነዚህን ይመስሉ ነበር መልካም ቀን